በአዲስ አበባ ከተማ አስተዳደር የመንግስት የልማት ድርጅቶች ተቆጣጣሪ ባለስልጣን አማካኝነት የተዘጋጀው የማዕድ ማጋራት መርሃ ግብር በልደታ ክፍለ ከተማ ተካሂዷል። የባለስልጣን ዋና ስራ አስኪያጅ ወይዘሮ ሀቢባ ሲራጅ የተለያዩ የዘርፉ ተቋማት በጋራ ባደረጉት አስተዋጽኦ ለበዓሉ መዋያ ከ200 በላይ ለሆኑ ዝቅተኛ ገቢ ላላቸው ነዋሪዎች ማዕዱ መዘጋጀቱን ተናግረዋል። እኛ ስር ያሉት ኩባንያዎችን ይህንን ሀሳብ ገዝቶ ተቋማታቸውን አስተባብሮ እዚህ ተገኝቷል። እኛ መሀል እኔ ጀርባ ያሉት እነሱ ናቸው አስተባብሮ ይሄንን ድጋፍ ያመጡትና የዛሬው ድጋፍ በአጠቃላይ ለ200 ሰው ነው ለማጋራት የመጣ ነው። እናንተም ደግሞ ለጋሽ እንድትሆኑ ነው። ኖሮን አይደለም ይሄ ተቋም ከተዋቀረ ገና 5 ወር እንኳን አልሞላም። ባለነው አዲስም ሳንባል ያለውን አስተባብረን እኛ ካጋራ ነው እናንተም ደግሞ ያገኛችሁትን ጎረቤቶቻችሁን አብራችሁ ደስተኛ ሆናችሁ በዓሉን እንድታሳልፉት በማሰብ ነውና እንኳን አደረሳችሁ እንኳን አደረሰን። ይልደታ ክፍለ ከተማ ህብረተሰብ ተሳትፎና በጎ ፈቃድ ጽህፈት ቤት ኃላፊ ወይዘሮ ሄለን መሐመድ በበኩላቸው ያለው ለሌለው በመስጠት በዓሉን በአብሮነት ማክበር የቆየ ኢትዮጵያዊ እሴት መሆኑን ጠቅሰው ይህ አብሮነት ተጠናክሮ ሊቀጥል ይገባል ብለዋል። ሙሉ ፓኬጅ ነው የተሰጠው። ዘይት፣ ዱቄት፣ ቴምር የመሳሰሉት ነገሮች ነው ግባት የተደረገው። ቢያንስ ለአንድ ሰው ከ3500 በላይ ወጪ ይደረጋል ማለት ነው። ማዕድ ማጋራት የአብሮነት እሴት መገለጫ ነው። ማዕድ ስሙ ራሱ ማዕድ እንብላ፣ ማዕድ እንጋራ ማለት ትልቅ ዓላማ ትልቅ ሀሳብ ያለው ነገር ነው። የልደታ ክፍለ ከተማን ብቻ የተሰራው የተከናወነው በባለ ሀብቱ ድጋፍ ከ600 ሚሊዮን ብር በላይ ወጪ ተደርጎ በርካታ ስራዎችን እያገዘ ነው ያለው። የኔነት ስሜት አለው ባለ ሀብቱ አካባቢ እኔ በልቼ እኔ ጠጥቼ እኔ ደስተኛ ሆኜ ዜጋዬ የሚል አስተሳሰብ ዴቨሎፕ እያደረገ ነው። ለተደረገላቸው ድጋፍ ምስጋና ያቀረቡት ተጠቃሚዎቹ ተቋማቱ ያሳዩት ተግባር አብሮነትን የበለጠ የሚያጠናክር መሆኑን ተናግረዋል። ከላይ ምከራሱ እንትም ተስተካክሎ ስለመጣ ዝናቡም አላጣንም፣ ሁሉም ነገር አላጣንም። ሁሉም ነገር በረከቱ ሁሉንም ነገር ራሱ በእንትን ነው። በጣም ደስታ ነው የሚሰማኝ። እኔ በጣም ደስ የሚል ነገር ነው እውነት ኑሮን ስንሰጥ በጣም ደስ የሚል ነገር ከዚህ በላይ ምን አለ? አንተ አንዱ ተርቦ ለአንዱ ሲሰጥ በቃ ባትበላም ደስ ይልሃል እኮ ባትበላም ባትለብስ መራስ አንተ ለሰው ለመስጠት ስትዘጋጅ አንተ ደው ለአንተ ደግሞ ያዘጋጅልሃል። አንተ ካገኘኸው ላይ ሰጥተህ አንድ ላይ አክብረህ ስትወጣ ትልቅ ችሎታ ትልቅ ደስታ ነው። ለምን ለራስ ብቻ አይደለም መኖር ለሁሉም ስትኖር ነው ደስ የሚለው። በተያያዘ ዜና በዚሁ በልደታ ክፍለ ከተማ በ90 ቀናት የተገነቡ የመኖሪያ ቤቶች ለአቅመ ደካማ የህብረተሰብ ክፍሎች ተላልፈዋል። የክፍለ ከተማ ዋና ስራ አስፈጻሚ አቶ ሰይድ አሊ ክፍለ ከተማው ከዩኤን ሀቢታት ጋር በመተባበር 10 የመኖሪያ ቤቶች ግንባታ ማካሄዱን ተናግረዋል። አቅም የሌላቸውን በማገዝ አብሮነትን ማሳየትና መጪውንም በዓል በጋራ ማሳለፍ ይገባል ብለዋል። ተደራራቢ ሁኔታ ምቹ ባለ ሁኔታ ነው። በርካታ ቤተሰብ ያላቸው ዜጎች ናቸው። አንድ መንግስታዊ ካልሆነ ድርጅት ጋር ተነጋግረን መተን የዲሳ ስራውን አስጀምረናል። 10 አባዋራ በሀውስ ሆልድ ደረጃ ከ60 በላይ ቤተሰብ ያለበት ነዋሪ ነው። ሁሉ የተሟላ ነው። መኖሪያውም የተሟላ ነው። የመስሪያ ቦታ አለው። እንደምታዩት የጋራ ኩሽናዎች ያላቸው ኩሽናው በመብራትም ከመብራትም ውጭ የሚሰራ ነው። የጋራ መጸዳጃ ቤት ሰርተንላቸዋል። ይህን አካባቢ እየቀየርናል። በቀጣይም ደግሞ ከጀርባ ያሉትን ሌሎች ሰፈሮችንም አስተባብረን የምንሰራበት ሁኔታ አላለ። ከድጋፉ ጎን ለጎን የስራ ባህል እንዲዳብርም እየተሰራ ስለመሆኑም ነው ዋና ስራ አስፈጻሚው የተናገሩት። የጥገኝነት ሲንድረሙ እንዲቀጥል ሳይሆን ከዚህ እንዲወጡ ማስቻል ነው። በዚህ በዓል ብቻ ወደ 58 ቤቶች አድሰናል። ይህን በስራ ክህሎት እንዲጠናከሩ እንዲሰሩ ግንዛቤ እየፈጠርን ያለ ነው፣ እያደራጀናቸው ያለ ነው። በጋራ ደግሞ ሰብሰብ ብለው ሰርቶ የሚቀየሩበት ሁኔታ እየተፈጠረ ነው ያለው። ስራዎች አሉ፣ ጅምሮች አሉ። የስልጠናም የግንባታም ሌሎች ስራዎችም እየሰራን ያለ ነው። ተጠናክሮ ይቀጥላል። የመኖሪያ ቤት ቁልፍ የተረከቡ የአካባቢ ነዋሪዎችም ግንባታውን ያከናውኑላቸውን ተቋማት አመስግነዋል። ከዚህ ቀደም ስለነበርኩበት ጨለማ ነው፣ መብራት የለኝም፣ ውሃ የለኝም። አካባቢ ከጎረቤት እየወሰድኩ ነበር የምጠቀመው። አሁን ግን ይህንን ብርሃን የመሰለ ቤት ብልጽግና አብድሃድ ሰጥቶ ስለሰጠኝ በጣም ደስ ይለኛል። ከልብ በመነጨ ደስታን አለ። በፊት የነበርኩበት ተካሪቼ ትንሽ ቤት ነበር። እኔም እሱ ስራ ነበረኝ። እሱ በጣም ታማሚ ወዶብኝ ሳምባ በሽታ ነበረብኝ። ከዛም በኋላ አሁን ጎዳና ወጥቼ ሸራ ውስጥ ነው የሚኖሩት። ግዝናቡ ጎርፍም የወረደብኝ ሁሉም ነገር ያለው ፈጣሪ ይመስገን። በጣም ደስ ብሎኛል። መግለጽ ሁሉ አልችልበትም። እኔ በጣም ደስ ብሎኛል። እውነት ነው የምልህ።
أنا إنجا مسكانة لو الزابر استأجوا أنا أشون استأجوا من ما رجعت لفت أري مسكانة ما رسلوا إنجا من ما مسكين. بأكفلة كتما بتكايدي مع الدماغ قرط لو لما تواك مدة كاموش كعند ميلين بربلاي وتعباتشوا يمجب كسوتشي تكفى فلوسيون كأرانة بامس ميلين بربلاي وتعباتشوا عصري من ربيتوشم زكتنيا قبيلة لاتشوا يبرسوا كفلوش تلال فعال.